በትላንትናው ዕለት በይፋ የተከፈተው የወዳጅነት ፓርክ ሁለተኛ ምዕራፍ መናፈሻ ጠቅላይ ሚኒስትር አብይ አህመድ በተገኙበት በርከት ያሉ ጥንዶች የጋብቻ ስነ ስርዓታቸውን በአንድ ላይ ፈጽመው በታገልግሎቱ መጀመሩ ተበስሯል። ስነ ስርዓቱ የተካሄደው የጠቅላይ ሚኒስትር ጽፈት ቤት ጋብቻቸውን መፈጸም ፈልገው ሁኔታዎች ላልተመቻቹላቸው 50 ጥንዶች ባቀረበው ጥሪ መሰረት ሲሆን ጥሪውን የተቀበሉ በርካታ ጥንዶች በስነ ስርዓቱ ላይ ታድመውም ተድረዋል። ጠቅላይ ሚኒስትር አብይ አህመድም የእንኳን ደስ ያላችሁ መልእክታቸውን በማህበራዊ ትስስር ገጻቸው ላይ አጋርተዋል። በዚህ የሰርግ ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አበበ ፓርኩ ከሰኞ ጥቅምት 21 ጀምሮ ለአንድ ሳምንት በነጻ ለህብረተሰቡ ክፍት እንደሚሆንና ማንኛውም ነዋሪ ያለ ክፍያ መጎብኘት እንደሚችል የጠቆሙ ሲሆን ተጋቢዎችም በዚህ ሳምንት በነጻ የፎቶ ፕሮግራማቸውን ማካሄድ እንደሚችሉም ጠቁመዋል። ፓርኩ ከሰርግ የፎቶ ፕሮግራም በተጨማሪም ለብሔራዊና ማህበራዊ ክንውኖች አገልግሎት የሚሰጡ ዘመናዊ አዳራሾችንና ማዕከላትን ያዘ ስለመሆኑም ተነግሯል። ቀጣዩ የቪዲዮ ጥንቅር የአዲሱን የወዳጅነት ፓርክ ሁለተኛ ምዕራፍ ገጽታንና በፓርኩ በትላንትናው ዕለት የተካሄደውን የሰርግ ስነ ስርዓት በአጭሩ ያስመለክተናል። ያዘጋጀው ሪፖርተራችን አቤል አበበ ነው። የዛሬ ተጋቢዎች እንኳን ደስ ያላችሁ ይላል። እስከ ሳምንት ድረስ ይሄ ስፍራ ክፍት ነው። በነጻ ወላጆች ልጆችን በመላክ ራሳቸውም እየመጡ ይሄንን ያማረ የተዋበ አስተማሪና አዝናኝ የሆነውን ስፍራ መጎብኘት እንዲችሉ ጥሪ እናቀርባለን። ሳምንት ተጋቢዎችም እዚህ ስፍራ ላይ በነጻ መጥተው ሰርጋቸውን ማከናወን እንደሚችሉ በዚህ አጋጣሚ በመግለጽ ይሄ አዲስ አበባ ከዚህ በፊት የቱሪስት መዳረሻ ሳትሆን የቱሪስት መተላለፊያ ነበረች። ከዚህ በኋላ አዲስ አበባችን የቱሪስት መዳረሻ እየሆነች ትሄዳለች።